ጤና ስትልኝ እንደምናችሁ እንኳን ደህና መጣችሁ ወደ ሙሉ ምርጥ ልዩ የምግብ አሰራር ቤት ዛሬ የማሳያችሁ ኦክራ በእንግሊዘኛ በአረብኛ ደግሞ ባሚያ በአማርኛ unfortunately አላቀውም ስሙን በአማርኛ ሰው የምታውቁ ሰዎች ስሙን እንትኑ ላይ ኮሜንት ሴክሽን ላይ ጻፉልኝ እና ይሄንን ነው የምንሰራው በዚህ አጋጣሚ ይሄንን አትክልት የማትወዱ ሰዎች ካላችሁ በእውነት ሞክሩት በጣም ነው የሚጣፍጠው በጣም ለሆድ ለጤና ለብዙ ነገሮች በጣም ጠቃሚ የሆነ ነገር ነው እና የዛሬ አሰራር እንደዚህ ሰርቼው አላቅም ግን እህቴ ትላንትና ሳናግራት እንደዚህ አድርጌ ሰራሁት በጣም ነው የሚጣፍጥ ስትለኝ በቃ እንትኑን ከጭንቅላቴ ማውጣት አልቻልኩም የጣዕሙን ነገር የነገረችኝ ስለዚህ መስራት አለብኝ ብዬ ዛሬ ሱቅ ሄጄ አጋጣሚ በጣም የምፈልገው አይነት አይደለም ነገር ግን እንትን ነው በቂ ነው ለዛሬ ግን ዩዥሊ አያችሁ ሳይዙ የዚህን ያህል ሲሆን ይሄ በጣም እንትን ብሏል አርጅቷል ገርዝዟል እና በጣም እንትን ለምግብ ለመስራት የሚመች ነገር አይደለም ለምን ይደርቃል ልክ እንደ እንጨት ስታኝኩት የሚሆነውና ከቻላችሁ አጫጭር ሆኖ እንዲህ ስትነኩት እንደ እንትን ለላ ያለ ውስጡ በቃ በጣም ሶፍት የሆነ እሱ ቢሆን ይመረጣል እሱን ካገኛችሁና ችግሩ የዚህ አትክልት ኦክራ እንት ነው ሲዝናዊ ነው እና ሲዝኑ ደግሞ በጣም አጭር ናች ሲዝኑ የሚመጣበት ጊዜ ማለት ነው እና ብዙውን ጊዜ በዛ ምክንያት እኔ ይሄን ሲዝኑ ካልሆነ በቀር ፍሮዝኑ ነው የምጠቀመው ፍሮዝኑ ያው በሲዝን እያለ ከታትፈው ምናምን አጽድተው ፍሮዝን ስለሚያረጉት እሱን ነው የምጠቀመው ግን ዛሬ ይሄ ይሻላል ብዬ ገዝቼዋለሁ አይ ሆፕ ጥሩ ነው በቃ ይሄን ነው የምንሰራ እና የምንሰራው ከምስርና በትንሽ በርበሬ ነው ግን እናንተ ከፈለጋችሁ በርበሬው ሞቅ ማረግ ትችላላችሁ እኔ በርበሬውን አላበዛም ቤተሰብ በርበሬ በጣም ስለሚያቃጥላቸው ማለት ነው አሁን ወደሚያስፈልገን ነገር እንሂድና መስራት እንጀምር አይመስላችሁም እሺ አሁን ይሄው እንደምታዩት ይሄን ያለው ኦክራ ይሄ ነው ኦክራው አንድ ሽንኩርት አንድ አራት ነጭ ሽንኩርት ይሄ ደግሞ ምስሩ ነው ግማሽ ኩባያ ምስር አለኝ እዚህ ጋር ማለት ነው ከዛ ይሄንን ለመስራት የሚያስፈልገን ቁንዶ በርበሬ ይሄ ደግሞ ኮምፕሊት ሲዝኒንግ የሚባለው በወጥ ቤታችሁ ውስጥ ይሄ ከሌለ በእውነት ይሄን እንትን በሉ ተጠቀሙ በጣም ምርጥ እንትን ነው ምርጥ ሲዝኒንግ ነው ከዛ ደግሞ ፓውደር ኮሪያንደር ወይም ደግሞ ድምብላል ድምብላል ዱቄቱ ነው ከዚህ ደግሞ የወይራ ዘይት የወይራ ዘይት አንድ ሶስተኛ ማለት ነው እና አንድ ቲስፑን በርበሬ ተጠቅም ያለው ይሄን ነው የሚመስለው የሚያስፈልገን ነገር አሁን ወደ መስራቱ እንግባ one more ነገር ይሄ አሁን ለጾም የሚሆን ምግብ ነው ግን ለጾም ካልፈለጋችሁት ለምሳሌ እኔ ማጂ ጨምራለሁ ማለት ነው ግን ለጾም በመሰሩበት ጊዜ ማጂ አታድርጉ ምክንያቱም ይሄ ማጂ የሚሰራው ከቺክን ከዶሮ መረቅ ነው እና ይሄን አቮይድ አድርጉት ከፈለጋችሁ ግን ጨምሩት በጣም ነው የሚያጣፍጠው ምግብ ስለዚህ ይሄን ጨምራለሁ ማለት ነው ያው ቬጀተሪያን መሆኑን ወይንም ቪጋን መሆኑን በዛውም ላሳያችሁ ብዬ ነው ሽንኩርቱን ከትፍና ብትፈልጉ ማድቀቅ ትችላላችሁ ሚዲየም እንደሚመቻችሁ እኔ ዝም ብዬ በሚዲየሙ ነው ከትፈው ለምን በደንብ ስለሚቁላላ ያው ሰዓት ራሱ ያበስለዋል በነገራችን ላይ የእንግሊዘኛውን ቪዲዮም ከፈለጋችሁ እሱንም እዩት ከዛ ደግሞ ለየት ያለ
እንትን አለው ድምጹ ምናምን ራሱ ትንሽ ለየት ያለ ነው። እሺ አሁን ወይራ ዘይቱን እናረጋለን። እናንተ ግዴታ ወይራ ዘይት መጠቀም የለባችሁ፣ የምትፈልጉትን የምትወዱትን ተጠቀሙ። እኔ አንዳንዴም በሌላ ዘይት ቬጀቴብል ዘይት ኮርን ማኑ በበቆሎ ዘይትም ሰራዋለሁና ዘይቱ ምንም እንትን የለውም። አሁን ተሎ ሳይሞቅ ወዲያው ነው ሽንኩርቱንም ማስገባው። ወይራ ዘይት ሲሞቅ ደስ አይለኝም፣ እንትን ጣሙን እንትን ይለዋል አሉ ይቀይረዋል አሉ። ለዛ ነው ብቻውን እሳት መምታት የለበትም ይላሉ። እንግዲህ በነገራችን ላይ ለነገሩ እኔም እሳት ሲመታው ሽታውን ራሱ አልወደውም እና ለዛ ብዬ ነው ተሎ ማረገው። አሁን ይሄው ኦክራችን። ኦክራው መጀመሪያ ስገዛው ከላይ ደስ ደስ የሚል ከለሩን ነው ያሳዩት፣ ማለት አረንጓዴ የሚመስለውን። አሁን ከገለበጥኩት በኋላ ከታች ያለው በቃ እንትን ያለ ነው የጠወለገ ጥብስብስ ያለ ምናምን፣ በአጠቃላይ ያረጀ ማለት ነው። እና አንዳንዴ ሱፐር ማርኬቶች እንደዛ አድርገው ያታልላሉ፣ ግን ኢትስ ኦኬ፣ ጥሩ ያው አገኘሁትን እጠቀማለሁ። እና አቆራረጤን ይሄን አያችሁት አይደል? እንዴት አርጌ ጫፉን እንዴት አርጌ ቅርፍ አርጌ እንደ ማወጣው እንዳለ ዝም ብዬ አይደለም ቆርጠው፣ ቀስ አርጌ በትንሿ ቢላዋ። አሁን እንደዚህ በጥፍሬ ሳረገው አትክልቱ ደርቆብኝ ነው፣ ልክ እንደ እንጨት እየሆነ ነው። ቅድም መጀመሪያ ላይ ያወራኋችሁ እንደሱ አይደለም። እና ይሄ እንደዚህ ነው መቀረፍ ያለበት። እዛ ሱዳን እያለሁ ለምንድን ነው እንደዚህ የምናረገው ስላቸው፣ ይሄ ላዩ ራሱ ማለት ነው ራሱ ለየት ያለ ጣዕም አለው። ኦክራውን እንዳለ ጣዕም የሚሰጠው ከላይ ያለ ነው እና ለዚህ ነው እንደዚህ መቆረጥ ያለበት ይላሉ። በአጋጣሚ ይሄ ከላይ እንደዚህ ቀርፌ ማወጣው እሱ ራሱ ደርቆ ማለት ነው ሱዳኖች፣ እሱ ይደረቅና በቡና መፍጫ ኤሌክትሪክ አለ አይደለ፣ በሱ ይፈጭና እንደ ወጥ ይሰራል። ልክ እንደ ሽሮ ነው በቃ የሚያስለው። ከለሩ ትንሽ አረንጓዴ ነው እንጂ ከለሩ ራሱ እንትን ነው አረንጓዴ ነው። እና እሱ አይጣልም ልላችሁ ብዬ ነው። አሁን እንደዚህ እያደረግን አንድ በአንድ እንትን ካልም በኋላ ጥሩ ጥሩን መርጠን ለስለስ ያለውን። አሁን ይሄ በጣም በጣም ሶፍት ነው፣ ቆንጅዬ ነው። ይሄው በጥፍሬ እንኳን ራሱ እንትን ስለው ስወጋው በደንብ ነው ጥፍሬ ወደ ውስጥ የሚገባው፣ ምንም ችግር የለም፣ አልደረቀም ማለት ነው። አንዳንዱ በእርግጥ አለ፣ ያው አለመጠቀም ነው እሱን። እስኪ ሽንኩርታችን ቼክ እናርገው። በጣም እንትን ስለሆንኩ ነው መሰለኝ፣ ኤክሳይድ ስለሆንኩ ነው መሰለኝ፣ በጣም እንትን ጓጉቻለሁ። ይሄ በስሎ ጨርሼ እስከ በላ ድረስ እንትኑን ምግቡን እውነት እህቴ ስትነግረኝ በቃ በጣም ነው እንትን ያለኝ ደስ ያለኝ። በጣም እንደሚጣፍጥ እርግጠኛ ሁኜ ነው የሰራሁት። አሁን ደግሞ እንዲያየሁት አማረኝ። ደግሜ መስራት አለብኝ። ለምን ይሄ ቪዲዮ የእንግሊዘኛው እንኳን ራሱ ዩቱብ ላይ ለቅቄዋለሁ። አሁን ይሄ የአማርኛውን እንደገና ድምጽ እየቀዳው ነው እና ተበልቶ አልቋል። እንደገና እንትን ማለት አለብኝ ማለት ነው፣ መስራት አለብኝ። አሁን ደረቅ ቅመሞቹን በሙሉ እንጨምራለን አብረን እንድናቁላለው። ይሄ ማጁን እንዳልኳችሁ ያው አይ ቲንክ መጀመሪያ ላይ ተናግሬ ያለው ስለ ማጂ፣ ለጾም የምትሰሩት ከሆነ ማጂ እንዳታረጉ። ማጂ በዶሮ መረቅ የተሰራ ነው፣ በስጋ መረቅ የሚሰራ አለ። እኔ ግን እነሱም ብዙ ጊዜ ስሰራ ዘወትራለሁ። በጣም ነው የምወደው ማጂ። እና ማጂ የተሰራው ደግሞ ልክ ከብዙ
እርድ ምናም የተለያዩ ቅመሞች እና አንዳንድ ጊዜ ሌላ ቅመም ሳላረግ በማጂ ብቻ የምሰራበት ጊዜ አለና በጣም ቆንጆ ነው የሚሆነው። አሁን እየተቆላላ ያለ ወደ ስራችን አሁን ጨርሻለሁ አጸዳድቼ እንዲህ ሳይው ደሞ ደህና ይመስላል በካሜራ ሳይው የሚያምር ይመስላል ጎሽ። አሁን ማጠቡ ላይ ብዙ ሰዎች ሲያጥቡት አይወዱትም ለምን ለገግ ስለሚል ማለት ነው። እኔ ግን ምግቡን በጣም ከመወደድ የተነሳ በጣም አርጌ ነው ደሞ ወደው ደስ ይለኛል ኦክራ ማጠብን። እና ስታጥቡት አንድ ባንድ ያነሳችሁ ከቻላችሁ እንደዚህ ሽትሽት አሽዋ ነገር ካለ እንትን እንዲለቅ ማለት ነው። አንዳንድ አሽዋ ጥብቅ ይላል አይደል በተለይ እርጥበት ካለው ነገር ላይ። እና እንደዚህ ቀስ ያደረግን አጥበን በጣም ማሸትም አያስፈልግም እንጂ ጨምቀን ማውጣት አስፈልግም ለምን ዋናው እንትኑ እንዲሄድብን አንፈልግም ኒውትሪሽኑ ማለት ነው። ያ አትክልት ነው ዶሮ አይደለም እናጥበው። አንዳንድ ጊዜ ዶሮ አያችሁታል እንዴ ለግግ እንደሚል አንዳንድ ጊዜ አንዳንድ ሰዎች ዶሮ ሲያጥቡ አስሬ ስትዘፈዘፍ አስሬ ምን እንድስትል ልክ ቆሻሻዋ ከላይ ከስጋዋ ላይ ከላይ ያለ ይመስላቸዋል ይመስላል ሰው ብዙ ጊዜ በጣም በጣም ተዘፍዝፎ ምናምን የሚታጠበው። እንደኔ አይ ኖ ብዙ ሰው በዚህ ሊለይ ይችላል ግን ለመሰላችሁ እዚህ ሀገር ዶሮ ቢያንስ አንደኛ የውጭን ፀሐይ ብርሃን እንኳን አይቶ አያውቅም ሁለተኛ ቢያንስ እስኪ 8 እስከ 10 ቀን ባለው ውስጥ ነው የሚያድጉት። እና ንጹህ ናቸው የሚበሉት ንጹህ የሚጠጡት ንጹህ ምንም የሚታጠብና ምንትን የሚል ነገር የለውም። እና የዶሮን ጨዋታ በዚህ አመጣውባችሁ እንጂ እንደዛ አርገን ማጠብ የለብን ላችሁ ብዬ ነው። በቃ እንዲነካነካ አሸዋ ካለ አሸዋውን ለማውጣት ጭቃም የተለጠፈ ጭቃ ካለ ለማውጣት ግን አይመስለኝም። ጥሩ ስደፋው ንጹህ ነው ምንም ነገር የለም። አሁን በዚህ በሶስተኛ ይበቃዋል። እና እንዲንጠፋጠፍ አስቀምጨዋለሁ። አሁን ደግሞ ምስሩ ብዙ ሰዎች ምስር አይበሉም ለምን ሆዳቸውን ስለማይስማማቸው ማለት ነው። እና እንደዛ አይነት ችግር ካለባችሁ ያው በደንብ አድርጎ ይሄን እየደጋገሙ ያራሱ ማጠብ ወይንም ደግሞ ከፈላ ውሃ ላይ አስገብታችሁ እንደዚህ በቃ ላንድ አራት ደቂቃ ግንፍል ካለ በኋላ እሱን ውሃውን ደፍታችሁ እንደገና ለቅልቃችሁ አንጠፍጥፋችሁ መስራት ይቻላል። ለምን አቃሉ ብዙ ሰዎች ምስር የማይስማማ ይነፋኛል ምናምን ጨጓራን ያመኛል ምናምን የሚሉ ሰዎች አሉ። እና ታጥቦ ወይም እንደዚህ ገንፈል በማድረግ ያ እንትን ትንሽ የሚወገድ ይመስለኛል ለአንዳንድ ሰዎች። እና እንደሱ አርጋችሁ ሞክሩት። አይ ሆፕ ይሄ ይረዳችኋል እንትን ችግር ካለባችሁ ከምስር ጋር ማለት ነው። አለበለዚያ ግን ይሁን እንደኔ ሶስት ጊዜ ይበቃዋል። ልቅ በቃ ንጹህ ነዋ። እኔ ብዙ አርጎ በማጠብና እንትን በማለት አላምንም። ኒውትሪሽኑ የሚሄድ ነው የሚመስለኝ። እና በተቻለ መጠን ልቅ ከዛ ግን ዘፍዝፎ ምን ብሎ ማስለቀቅ እንትን ማለት አላረገውም። ግን ያ ከሆነ የሚመቻችሁ ዋይ ናት አርጉት ደስ ይበላችሁ። anyways አርገኖ ደስ ያላል ነገር አይደለም እንኳን ሊበላ ለማየትም እንትን ይላልና እኔ ማረጋውን ላካፍላችሁ ብዬ ነው እንጂ እናንተ የሚያስደስታችሁን ማረግ አይ ቲንክ ጥሩ ነገር ነው። አሁን በደም ተቆላልቷል
ሽታው በጣም ነው የሚያምረው። ትንሽ ውሃ ጠብል አርግና እንደገና አብስለዋለሁ ለትንሽ ጊዜ። ያው በርበሬ መቁላላት አለበት አይደል? ምንም ትንሽም ብትሆንም ያደረኳት በርበሬ አንድ የሻይ ማንካ ሙሉ ነው፣ ግን ስቲል መቁላላት አለበት። አሁን ይሄ ኦክራውን ያው እንዴት አርጌ እንደምከትፍ ማሁን ማሳያችሁ መክተፉን እንዴት እንደምትከትፉት ሳይሆን እንደፈለጋችሁ አርጋችሁ መክተፍ እንዳለ ሳትከትፉም እንዳለ በእንትኑ ማስገባትም ይቻላል። ግን እኔ እንደዚህ የምከትፈው አንደኛ በዚህ ሳይዝ ፈልጌ ነው። ሁለተኛው ግን ይሄ ኦክራው በጣም ተለቅ ተለቅ ያለ ስለሆነ ስከትፍ አንዳንዴ በጣም የገረዘዘው ካለ እሱን ማስወገድ ስለመፈልግ ነው። እና እንደዚህ እያረጋችሁ እየከተፋችሁ ደረቅ ከሚልበት ቦታ ላይ ስትደርሱ ያው እንዳለ ማስወገድ ነው። እስካሁን ድረስ በጣም ጥሩ ነው በእውነት። ብዙም አልጣልኩም፣ የተወሰኑ ናቸው ትንሽ ደረቅ ብለው ያገኘኋቸው። ከእንግሊዘኛው ቪዲዮ ላይ ስከትፍ ይሰማል እና በእውነት እላችኋለሁ፣ ይሄ ለስላሳው ከሆነ ኦክራና ወይም ደግሞ በጣም ካረጀው ኦክራ ላይ አከታተፉ፣ ልክ ቢላዋ ሲገባ ይሰማችኋል። ልዩነቱ ይታወቃል፣ በደንብ ነው የሚታወቀው። እጃችሁ ላይም ይታወቃል፣ ጥንካሬው ለየት ያለ ነው። እና እንደዛ ካጋጠማችሁ እንትን በሉት፣ እንዳትቀላቅሉት፣ ጣሉት ዝም ብላችሁ። ምክንያቱም ልክ እንጨት ማኘክ ማለት ነው፣ አይበስልም። እስካሁን ደህና ነው። ልግግ የሚለውም አለ። ስትከትፉ ይሰማችኋል፣ እንትን ትሉታላችሁ፣ ፊል ታረጉታላችሁ። እና አይዟችሁ በእውነት እሱ እንዳትጸይፉ እንደዛ ተሰማን ብላችሁ። በእውነት በጣም ምርጥ የሆነ አትክልት ነው። ያን ልግግ የሚለውን ለማስወገድ ብላችሁ ደግሞ እንዳትጥሩ። አሁን ትንሽ ዝፍዝፍ ብሎ የቆየውን ምስር እናስገባለን እና በቁሌቱ አብሬ አቁላለዋለሁ፣ ውሃ ሳልጨምር ማለት ነው፣ ለትንሽ ጊዜ። ይሄን መጥጥ እስኪያረገው ድረስ ጠብቀዋለሁ። ትንሽ ይቁላላ። አሁን ይሄው የነበረውን ውሃውን መጥጥ አርጎታል። ይሄ ራሱ እንደዚህ ሳቁላላው እንዲበስላል አይደለ? በመቁላላት ይበስላል ትንሽ። አሁን ኦክራውን ልጨምረው ነው። ኦክራውንም ጨምሬ እንዲሁ እንደ ምስሩ በትንሹ እንደገና አቁላለዋለሁ አብሬ ማለት ነው፣ ውሃ ሳልቀላቅል። ግን ኦክራው ከገባ በኋላ ስናማስል ትንሽ ጥንቃቄ ያስፈልጋል። ለምን በጣም እንትን እንዲል አንፈልግም፣ እንዲበስል ወይም ደግሞ እንዲፈርስ መልኩን ሼፑን እንደያዘ እንዲሆን ማለት ነው። ለራስ ስንበላው ራሱ ለአይን ራሱ በጣም ደስ የሚል ነው። በእርግጥ አንዳንዴ ስሰራው በሌላ መልኩ ስሰራው የሚፈርስብኝ ጊዜ አለ። በተለይ
በሮዶን ስገዛ ማለት ነው። በሮዶ በጣም ኦሬዲ በበሮዶ በመሆን ደክሟልና ሰርች እንዲ ካማሰልኩት በብዛት ተሎ ይፈርስብኛል። ግን በፍረሹ ግን የዚህን ያህል እንትን አይልም። ግን በርግጥ ማማሰሉ እንትን ይለዋል፣ ያፈርሰዋል። አሁን ውሃን ጨምራለን። የፈላ ውሃ ለምስሩና ለኦክራ ማብሰያ የሚሆን ይበቃዋል ብላችሁ ለምስሩን እንደ ሰጣችሁት ጊዜ ውሃ ከመጨመር በፊት የሰጣችሁትን ጊዜ ያቁላላችሁትን ጊዜ ትንሽ ኦልሬዲ ስለበሰለ ብዙም ውሃ ያስፈልገውም እና የምትፈልጉትን ያህል ጨምራችሁ ማብሰል። በተለይ ደግሞ በእውነት ይሄ ምግብ በጾም ጊዜ ላይ ብትበሉ ጾም በምታረጉበት ጊዜ በጣም ጥሩ ነው ለሆዳችን። ልክ የተልባን ያህል አሁን ተልባ ስንበላ ከመገደፉ በፊት ነው አይደል አርባ ጾም እና የዛን ያህል የልስላሴ ጥሩ ጠቃሚ ነገር አለው ኦክራ። እና አርባ ጾም ሙሉን ራሱ ብትበሉ ወይም ሌላ ጊዜ በጾም ባለን ጊዜ ስትጾሙ ብትበሉት በጣም ጠቃሚ ነው። ዘመዶቼ ሞክሩት በእውነት። አሁን መጨረሻ ላይ ነጭ ሽንኩርት አስገባለሁ። ነጭ ሽንኩርት መጨረሻ ላይ ማስገባው ለምንድን ነው? እንትን የለውም፣ ምክንያት የለኝም። አንዳንድ ምግቦች ነጭ ሽንኩርት መጨረሻ ላይ አድርጌ እንዲሸተኝ ወይም ደግሞ እንድበላው የሚክሬቭ ማረገው ነገር አለ እና ለዛ ነው እንጂ መጀመሪያ ስትጀምሩ አብራችሁ መቁላላት ትችላላችሁ። እኔ ግን ያንን ሽታ ፈለኩኝ። ለምን እንደሆነ አላቅም። እንዲሁ ዝም ብዬ ማረገው ነገር ነው። በማንኛውም ምግብም ሊሆን ይችላል። ዶሮ ወጥም ላይ አንዳንዴ እንደዛ አረጋለሁ። የነጭ ሽንኩርቱ ሽታ ልክ ሊወርድ ሲል አረገውና ያ ሽታ በጣም ደስ ይለኛል። ጣዕሙ ራሱ ትልቅ ለውጥ አለው። እና ከሞከራችሁት እስኪ በዚህ መልኩ ሞክሩትና መጀመሪያ ከዛ በተለያየ መልኩ ማድረግ ትችላላችሁ፣ እናንተ ደስ እንደሚላችሁ ማለት ነው። እርግጠኛ ነኝ። አያችሁት አይደል እንዴት እንደሚያምር? እርግጠኛ ነኝ እናንተ ራሱ በተለያየ ብድ አድርጋችሁ ትሰሩታላችሁ። አያችሁት? ከማንካው ላይ ራሱ ትንሽ ለገጌ ማለት እይታ አለበት ትንሽ። እኔ አይ ስለማቀው ይሆናል ወይንም እኔ እንትን ምለው ማየው። ለማያቀው ሰው ላታዩ ትችላላችሁ፣ ግን ስትበሉት ትንሽ ይሰማል። ትንሽ ብዙም እንዲያውም አይደለም። ሲታጠብና ሲከተፍ ምናምን ነው እንዲያውም በብዛት የሚሰማ እንትን ያ ለግግ የሚለው የሚሰማችሁ። ይሄው አሁን ደርሷል። ኦኬ ሶ ናው አሁን ልሞክረው ነው። ለእንግሊዘኛ ለሰራሁት የሞከርኩት ነበረ፣ ግን በአማርኛ ጣዕሙን በደንብ አድርጌ ለማስረዳት ብዬ ነው እንደገና በአማርኛ መስራት የፈለግኩት። እና በጣም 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 ነው የሚጣፍጠው። በእውነት ከምን ታወዳድሪዋለሽ ብትሉኝ ጣዕሙን ከዶሮ ወጥ በእውነት እላችኋለሁ። ዶሮ ወጥ ወይም ደግሞ ቆንጆ ስጋ ወጥ እና በጣም ምርጥ ነው ለጾም። በተለይ ሆዳችሁን የሚያማችሁ ሰዎች ምናምን ካላችሁ ይሄ አሁን ወይም ደግሞ በርበሬ የሚያቃጥላችሁ ሰዎች ካለ ጨጓራችሁን የማይስማማችሁ ሰዎች ይሄ እንትን ኦክራ ለጨጓራ በጣም ቆንጆ ነው። እንደዚሁ አሁን ያርኩት ለዚህ እንትን አንድ የሻይ ማንካ በርበሬ ነው።
እና እንደዛ አርጋችሁ መስራት ይችላልላችሁ ወይ በርበሬውን ካልፈለጋችሁ ደሞ በሳልሳ መስራት ይችላል። በርበሬነቱ አለ ግን በፍጹም አይታወቅም በበርበሬ ተሰራ አይመስልም ኃይለኝነት ምናምን የለውም እና በጣም ነው የሚጣፍጠው። እኔ እጅ ባክ ያልኩኝ መሳይን ልበላ ነው። እንግዲህ እናንተ የምታውቁት ሰው ይሄ ይጥቀመዋል ወይም ደግሞ ይጥቀምበታል ሞክሩታል ብላችሁ መታስቡ ሰው ካለ ከነሱ ጋራ ሼር አድርጉት ላይክ አድርጉት ጥያቄ ካላችሁ ደግሞ ኮሜንት ጻፉልኝ አቢ ሞልደን ሃፒ ለመመለስ ማለት ነው። እና ደግሞ እንትኑ መጀመሪያ ከሳጥቦ ለገግ የማለት እንትን አለው ተፈጥሮ አለው ኦክራ እና አሁን ብዙም ስላጠብኩት ይሁን አላቅም ግን ተሰርቶ ሲበላ ያ ለገግ የሚለው በእውነት የለም እሱን ስለሱ ሳልነግራችሁ እንዳላልፍ ብዬ ነው። ይሄው በፍጹም ወይ ደግሞ ምስሩ እንትን ብሎታል መጥቶታል ማለት ነው። እና በጣም በጣም ምርጥ ነው በጣም ቆንጆ ምግብ ነው። ዛሬ ስለያያችሁኝ በጣም አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላም ሁኑ። እግዚአብሔር ሰላም ያርጋችሁ እናንተንም እስከ ቤተሰቦቻችሁ ሰላም ጤና ይስጥልኝ ለናዋሉ።